ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን ከሁሉ አስቀድመን የከበረ ሰላምታችን ወደ እናንተ ይድረስ ብለናል አንድ ወሳኝ ሀገራዊ የፖለቲካ ሴራ ጥልፍልፎሽን ወደ እናንተ እናድርስ ይህ ሴራ የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት የማስወገድ ሴራ ሲሆን በዚህ በኩልም ሴራው ከቃሊቲ እስከ ዋሽንግተን ተዘርግቶ በሰፊው እየተሰራበት ይገኛል ይህንን ሀቅ በትላንትና ሁለት ኢትዮጵያን በተመለከተ ከጆ ባይደን ቢሮ የወጣው መግለጫ ፍንትው አድርጎ አሳይቶታል ሴራው ከቃሊቲው ጀዋር እስከ ህወሀት ሰዎች የዘለቀ ሲሆን በፕሮፌሰር መራራ ና በኩል የተላከው አንድ መልእክት ዋሽንግተን ደርሶ ስራውን ሰርቷል በዚህ በኩል ጀዋር በቂ መረጃ ስላገኘ እስሩ ቀለል ብሎት የታቀደውን ሴራ በተስፋ በመጠባበቅ ላይ ይገኛል የአውራምባ ታይምስ ቲዩብ አዘጋጅ ነው ዳዊት ከበደ ደግሞ መረጃዎችን ለጀዋር በማቀበሉ በኩል ሰፊ ተሳትፎ እያደረገ ነው አሜሪካዊው ጄፍሪ ፍሊትማን ጠቅላይ ሚኒስትር ዶክተር አብይ አህመድን ምርጫ አያካሂዱ ይቅርቦ ከዚህ ይልቅ የፖለቲካ ፓርቲ አመራሮችን ከእስር ፈተው ብሔራዊ ውይይት አድርጉ እያሉ ነው በሚቀጥለው ሳምንት አዲስ አበባ የሚገቡ መሆኑን ባይደን ትላንት ተናግረዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ከቃሊቲ እስከ ዋሽንግተን የተዘረጋውን የመናበብ መፈንቅለ መንግስት በመረዳት በዛሬው ሁለት የብልጽግና ፓርቲ ስራ አስፈጻሚዎችን ሰብስበዋል ነገሩ ከውጥረት ወደ ክረት አምርቷል ይህንን ሁሉ የፖለቲካ ውጣ ውረድ እንሆ አንድ በአንድ ከነ ሙሉ መረጃው ወደ እናንተ እናደርሳለን በመረጃው ግን ከጆ ባይደን ኢትዮጵያን የተመለከተ አደገኛ መግለጫ ተነስተን ከዚያም ወደ ቃሊቲው ጀዋር የፖለቲካ ሴራ እንወስዳችኋለን በማስከተልም የብልጽግና የጤናን ስራ አስፈጻሚ ኮሚቴ ጥብቅ ስብሰባ ጭብጥንም አካተን መረጃውን እንሰጣችኋለን አብራችሁን ቆዩ ይህ በመግለጫ ስም የወጣው የፕሬዚደንት ባይደን መልእክ ስቴትመንት ባይ ፕሬዚደንት ጆ ባይደን ን ዘ ክራይስስ ን በሚል የወጣ ነው ከዚህ መግለጫ በግልጽ መረዳት የሚቻለው እውነታው በአሁኑ ሰዓት በአሜሪካ በኩል ጉዳዩ ከትግራይ ጉዳይ አልፎ ወደ ሀገራዊ የፖለቲካ ለውጥ አምርቷል ባይደን በዚሁ መግለጫቸው በኢትዮጵያ ያለው ግጭት በበርካታ አካባቢዎች ያለው የብሔር ክፍፍል እንደዚሁም በትግራይ ያለው አጠቃላይ ሁኔታ በጥቅል ያሳሰባቸው መሆኑን ገልጸው በተለይ በትግራይ በኩል ያለውን ችግር የተለያዩ ጸብ ተቆጣጣሪ ወገኖችን ተኩስ አቁም ሊያደርጉ ይገባል እንደዚሁም የአማራና የኤርትራ ኃይሎች ትግራይን ጥለው መውጣት አለባቸው ሲሉ በጥብቅ አሳስበዋል ፕሬዚደንቱ ከዚህ በተጨማሪ በዚሁ መግለጫ የኢትዮጵያ መሪዎችና ተቋማቱ ሀገራዊ እርቀ ሰላምን ሰብአዊ መብት ማክበርን እንደዚሁም ብዝሃነትን እንዲያስከብሩ ሲሉ ማሳሰቢያቸውን ሰጥተዋል ከዚህ አለፍ ብሎም የኢትዮጵያ መንግስት ሌሎች በሀገሪቱ ያሉም የፖለቲካ ኃይሎችን ጭምር ለሁሉን አቀፍ የፖለቲካ ውይይት ራሳቸውን ማዘጋጀት አለባቸው ሲል መግለጫው ጨምሮ ያሳስባል ከዚሁ ጋር በተያያዘ አሜሪካ ለችግሩ መፍትሄ በመስጠቱ ረገድ ከአፍሪካ ህብረትን ጨምሮ ከሌሎች አጋሮቿ ጋር ጭምር በጋራ የምትሰራ መሆኑን አመላክተው የአፍሪካ ቀንድ ልዩ መልክተኛ በመሆን የኢትዮጵያን ጉዳይ በጥልቅ የያዙት ጄፍሪ ፍሊትማን በሚቀጥለው ሳምንት ወደ ኢትዮጵያ ተመልሰው ሰፋ ያለ ውይይት የሚያደርጉ መሆኑን ጆ ባይደን በዚሁ መግለጫቸው ላይ አስታውቀዋል አጠቃላይ የመግለጫው መንፈስ ይህንን የሚመስል ሲሆን ከዚህ ውስጥ ያሉት አንዳንድ አገላለጾችና ቃላቶች በሚገባ ሲታዩ ግን የአሜሪ መንግስት ወይንም የባይደን አስተዳደር ነገሩን ከአንድ የትግራይ ጉዳይ ከፍ አድርጎ ወደ ሀገራዊ አጀንዳ የወሰደው መሆኑን ነው በዚሁ መግለጫ ውስጥ የኢትዮጵያ መሪዎችና ተቋማቱ ሀገራዊ እርቀ ሰላምን ለማምጣት መስራት አለባቸው ከሚለው ነጥብ ባሻገር የኢትዮጵያ መንግስትና ሌሎች በሀገሪቱ ያሉ የፖለቲካ ኃይሎችም ጭምር ባካተተ መልኩ ብሔራዊ ውይይት መደረግ አለበት የሚለው ጉዳይ ነው ይህ ሀሳብ ላይ ሲታይ እንደዚሁ ለማለት ያህል በበጎ አሳቢነት የተተካ አረፍተ ነገር ይመስላል ነገር ግን እውነታውን ሲገባ ሲመረመር ግን አሁን ያለው የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወደ ምርጫ ከመሮጥ ይልቅ በሀገሪቱ ካሉ ሌሎች የፖለቲካ ኃይሎች ጋር ቁጭ ብሎ በመምከር አዲስ አይነት መንገድን መከተል አለበት የሚል ይዘት ያለው ነው ይህም አሁንም እዚህ ጋር ሲታይ የሚከፋ ሆኖ አይታይም ጥያቄው የሚነሳው ብሔራዊ ውይይቱ ከማን ጋር የሚለው ጉዳይ ነው በአሜሪካውያኑ እይታ አንደኛው ተወያይ ተደርጎ ስሙ በጉልህ እየተነሳ ያለው ህወሀት ነው የአሜሪካውያኑ ህወሀት የግድ በሀገራዊ ብሔራዊ እርቅና ውይይቱ ውስጥ መሳተፍ አለበት የሚል ጠንካራ አቋምን ይዟል ከዚያ በመቀጠል እነማን የዚህ ውይይት አካል መሆን አለባቸው የሚለውን ጉዳይ በተመለከተ አሁንም ቢሆን የነ ስም እዚህ ጋር በጥብቅ እየተነሳ ይገኛል እስከ አሁን ባለው ሁኔታ በአሜሪካውያን ፖለቲከኞች በኩል በቀጥታ ጆዋር የሚለው ስም አልተነሳም ነገር ግን አንድ ቁልጭ ያለ እውነት አለ ነገሩ እንዲህ ነው የኢትዮጵያን ጉዳይ በልዩ ሁኔታ እንዲከታተሉ የምስራቅ አፍሪካ ልዩ መልእክተኛ ተደርገው የተሾሙት ጄፍሪ ፍሊትማን ከሳምንታት በፊት አዲስ አበባ ነበሩ በዚሁ የ አዲስ አበባ ባለስልጣናት ጋር በስፋት ተወያይተዋል ከዚያ በመቀጠል በኢትዮጵያ የአሜሪካ ኤምባሲ በኩል ሌላ ውይይት እንዲካሄድ ተደርጓል ውይይቱ የተካሄደው ደግሞ በጄፍሪ ፍሊትማን ና በፕሮፌሰር መራራ ጉዲና በኩል ነበር ሁለቱ ሰዎች ሰፊ ውይይት ካደረጉ በኋላ ፕሮፌሰር መራራ ጉዲና የሀገሪቱን አጠቃላይ የፖለቲካ ሁኔታና አሁን ያለውን ወቅታዊ ሁኔታ አንድ በአንድ ተንትነው ለልዩ መልእክተኛው ጄፍሪ ፍሊትማን አስረድተዋል ፕሮፌሰር መራራ ካነሷቸው ነጥቦች መካከል አንደኛው አሁን የሚያስፈልገው ምርጫ ሳይሆን ሁሉንም ሀገር አቀፍ የኢትዮጵያ የፖለቲካ ኃይሎች ተሰብስበው የብሔራዊ መግባባት ኮንፈረንስና ብሔራዊ እርቅ ያካሄዱ የሚል ነበር ፕሮፌሰር መራራ በዚሁ ሳያበቁ ፓርቲያቸው ኦፌኮ በኦሮሚያ ክልል ከኦነግ ከሌሎች ፓርቲዎች ጋር ተጣምሮ ወደ ምርጫ ለመግባት እንቅስቃሴ ውስጥ በነበረበት ሰዓት በምን መልኩ መንግስት እንዳስወገደውና አመራሮቹም በምን መልኩ ወደ ወይኒ እንደወረወራቸው ማብራራታቸው ታውቋል በዚህም የጀዋር ና የበቀለ ለገርባንም ስም በመጥቀስ ለጄፍሪ ፍሊትማን ሰፊ ማብራሪያም ሰጥተዋል ተብሏል ውይይቱ በዚህ መልኩ ከተጠናቀቀ በኋላ ልዩ መልእክተኛው ጄፍሪ ፍሊትማን ወዲያው ተለቋቸውን አጠናቀው ወደ ዋሽንግተን ሲመለሱ የቆይታ ሪፖርታቸውን ለላኳቸው የውጭ ጉዳይ ሚኒስተር አንቶኒው ብሊንከን አቀረቡ በዚህ የጄፍሪ ፍሊትማን ሪፖርትና ምክረ ሐሳብ ውስጥ ነገሩ ከትግራይ አልፎ ሀገራዊ የፖለቲካ ለውጥ ይዘት ያለው ሐሳብ ነበር የቀረበው በዚህም መሰረት የጄፍሪ ፍሊትማንን ሐሳብ የተቀበሉት የውጭ ጉዳይ ሚኒስቴሩ አንቶኒው ብሊንከን ሙሉ ሐሳቡን ለስቴት ዲፓርትመንት በማቅረብ ሙሉ ሀሳቡ የአሜሪካ መንግስት አቋም እንዲሆን አደረጉት ብዙም ሳይቆዩ ሀሳቡ በሚገባ ዳብሮ ለሴኔቱ ቀረበ ሴኔቱም ጉዳዩን ተመልክቶ በኢትዮጵያ የሚያስፈልገው ብሔራዊ መግባባትና ውይይት ነው ሲል ሪዞሉሽን አስተላለፈ ይህ ጉዳይ በእስር ላይ የሚገኙት እነ ጀዋርን በእጅጉ አስፈንድቋቸዋል ጀዋር በአሁኑ ሰዓት በቃሊት እስር ቤት ከምንጊዜውም በላይ የኢትዮጵያን ጉዳይ በጥብቅ እየተከታተለ ይገኛል መረጃ ቀባዮቹም በዚያው መጠን ቃሊት እስር ቤት ደጋግመውና ደጋግመው እየተመላለሱ ይገኛሉ ከነዚህ መረጃ ቀባዮች መካከል የአውራምባ ቲዩብ አዘጋጅ የሆነው ዳዊት ከበደ ይገኝበታል ዳዊት ራሱ በቅርቡ ወደ ቃሊቲ እስር ቤት ጎራ ብሎ ያለውን ወቅታዊ ሁኔታ በተመለከተ ለጀዋር አንድ በአንድ መረጃ የሰጠው መሆኑን ፌስቡክ ገጹ ላይ በሚገባ አስፍሮታል በዚህ መሰረት በአሁኑ ሰዓት በአንድ አቅጣጫ የህዋት ሰዎች በሌላ አቅጣጫ ደግሞ እነ ጀዋር መሐመድ በቃሊቲ ሆነው ከአሜሪካ ይመጣል ብለው ያሰቡትን ብሔራዊ መግባባት ውይይት በጥብቅ እየተጠባበቁ ይገኛል ይገኛሉ በመሆኑም ባወር አምባውዳይት ጀዋር መረጃ ቀባይነት እንደዚሁም በፕሮፌሰር መራራ ጉዲናና የፊሊት ማናሳብ አቅራቢነት የአብይን መንግስት የማስወገዱ ሴራ ከቃሊቲ እስከ ዋሽንግተን በሰፊው እየተካሄደ ይገኛል እዚህ ጋር አንድ ሊባል የሚገባው እውነታ ቢኖር ሰሞኑን በትግራይ ክልል የትግራይ ጾም በሚል የተካሄደው አድማ ጀዋር መቀላቀሉ ነው ይህ አድማ የተጠራው ቲችኤም ወይም ደግሞ ትግራይ ሚዲያ ሀውስ በተባለ ጣቢያ ና በተለያዩ ማህበራዊ ትስስር ድረገጾች ነው በዚህ መልኩ ከመንግስት ሚዲያ ውጭ የተጠራውን አድማ ጀዋር እና በቀለ ገርባ በምን መልኩ መረጃው ደርሷቸው ሊቀላቀሉ ቻሉ የሚለው ጉዳይ በራሱ ብዙ የሚያነጋግር ነው ከዚህ ባለፈ የህዋት ሰዎች ለጠሩት የትግራይ አድማ እነ ጀዋር ቃሊቲ ሆነው በመቀላቀላቸው ምስጋናቸውን በትግራይ ሚዲያ ሀውስ ወይንም ቲኤችኤም ትግራይ ኦንላይን በኩል ገልጸውላቸዋል ከቃሊቲ እስከ ዋሽንግተን ያለው የመናበቡ እውነታም ሌላኛው መገለጫ ይህ ነው በነገራችን ላይ ጆዋር መሐመድ ከዚህ ቀደም በርካታ ሲም ካርዶችን እና ሞባይል ቀፎዎችን በአንድ ግለሰብ በኩል ወደ ቃልቲ እስር ቤት ለማስገባት ሲሞክር እንደተደረሰበት የሚታወስ ነው ጆዋር ከዚህ ቀደም እስር ቤት ሆኖ በጻፈው አንድ ደብዳቤ እሱ ለእስር ከተዳረገ በኋላ የአገሪቱ ፖለቲካ በእርግጥ ምን እንደሚመስል በቂ መረጃ የሌለው መሆኑን ገልጾ ነበር ከተወዘኑ ጊዜያት ያለው ሁኔታ ግን ፈጽሞ ከዚህ የተለየ ሆኖ ነው የሚታየው ጆዋር ማህበራዊ ሚዲያውን እዚያው ቃሊቲ ሆኖ የሚከታተል እስኪመስል ድረስ ሀገራዊ ፖለቲካውን አንድ በአንድ እየተነተነ ይገኛል ሰሞኑን የትግራይን አድማ በረሃብ አድማው እቀላቀላለሁ የማለቱ እውነታም የዚህ ነጸብ ራቅ ተደርጎ ሊወሰድ የሚችል ነው በመሆኑም አሁን ባለው ተጨባጭ ሁኔታ ከዋሽንግተን ስቴት ዲፓርትመንት እስከ ቃሊቲ ድረስ የዘለቀው ፖለቲካዊ መናበብ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ትንፋሽ አጥቶ የማስወገድ ግልጽ ተልእኮ ያለው ሆኖ ይታያል ይህንን ተልእኮ በማውጣቱ በኩል ደግሞ ዋነኛ አገናኝ ድልድይ ሆኖ እያገለገሉ ያሉት ፕሮፌሰር መራራ ጉዲናና የአውራምባው ዳዊት ከበደ ናቸው ጀዋር ጠቅላይ ዶክተር አብይ አህመድ መንግስት በአሜሪካ ተጽዕኖ ተንኮታክቶ ከእስር እፈታለሁ በኢትዮጵያ ፖለቲካ ውስጥ መጫወት የሚገባኝን ሚና መጫወት እችላሉሁ የሚል ተስፋን በቃልቲ እስር ቤት ሰንቋል አሜሪካውያኑ ምርጫው ይቅርባችሁ ከዚህ ይልቅ የፖለቲካ እስረኞችን ይፍቱ ከሁሉም የፖለቲካ ኃይሎች ጋር ተወያዩ በማለት ጠቅላይ ሚኒስትር ዶክተር አብይ አህመድን ክፉኛ መፈናፈኛ ሰጥተዋቸዋል ከዚህ ጋር በተያያዘ ተጨማሪ ውይይት ለማድረግ በአሜሪካ ውጭ ጉዳይ ሚኒስትር ቢሮ የአፍሪካ ቀንድ ልዩ መልእክተኛ የሆኑት ጄፍሪ ፍሊትማን በሚቀጥለው ሳምንት አዲስ አዲስ አበባ የሚገቡ መሆኑን ጆ ባይደን በመግለጫቸው ላይ አስታውቀዋል ነገሮች እየፈጠኑ መሆኑን የተረዳው የገዢው ፓርቲ ብልጽግና የስራ አስፈጻሚዎችን ሰብስቦ በጥብቅ ውይይት ላይ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬ ዕለት በማኅበራዊ ትስስር ገጻቸው ላይ በለቀቁት መረጃ አስታውቀዋል ጠቅላይ ሚኒስቴሩ በዚህ መረጃቸው ላይ ነገሩን አጠር አድርገው አያሌ ወሳኝ ጉዳዮች ላይ አተኩሮ የሚከናወነው የሥራ አስፈጻሚ ኮሚቴዎች ስብሰባ ዛሬ ተጀምሯል በማለት ሀሳባቸውን ቋጭተዋል ወሳኙ ነጥብ ግን ውይይቱ ቀላል የማይ የማይሆን መሆኑን ነው እሳቸው አያሌ ወሳኝ ጉዳዮች ላይ ያተኮረ ስብሰባ ብለው በመግለጽ ስብሰባው ቀላል አለመሆኑን ቁልጭ ባለገለጻ አስቀምጠውታል ከስብሰባው በኋላ ምን አይነት አዲስ ነገር ይኖራል የሚለውን በተመለከተ በሂደት የሚታይ ይሆናል ለጊዜው ግን ከቃልቲ እስከ ዋሽንግተን ያለው ትንታኔያችንን በዚሁ ቋጨን በያላችሁበት መልካም መልካሙን ተመኘን ሰላም